ጤና ይስጥልን ተመልካቾቻችን፣ ይህ ፕራይም ዜና ነው። ከፕራይም ሚዲያ የዕለቱን ዜናዎች ይዤላችሁ ቀርብ ያለው ዜናዎቹን ወደ እናንተ በማድረስ አብሬያችሁ የምቆየው ኢየሩሳሌም ቶሎሳ ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜና ስናልፍ በምክር ቤት ስብሰባ ላይ በማይገኙ የትግራይ ክልል ተወካይ የምክር ቤቱ አባላት ላይ አስተዳደራዊ እርምጃ እንደሚወሰድ የሕዝብ ተወካዮች ምክር ቤት ገለጸ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በተለያዩ ጉዳዮች ዙሪያ መግለጫ ሰጥተዋል። በዚህም ባለፉት ሁለት የምክር ቤቱ ስብሰባዎች ከአንድ ተወካይ በስተቀር ከትግራይ ክልል የተወከሉ የምክር ቤት አባላት አለመገኘታቸውን አስታውቋል። በምክር ቤቱ በኩል ተወካዮች እንዲገኙ ጥረቶች እየተደረጉ መሆኑን ገልጸው ባለመገኘታቸው የሚቀጥሉ ከሆነ ግን አስተዳደራዊ እርምጃ እንወስዳለን ብለዋል። ማንኛውም ችግር በውይይት በህግና አሰራር መፍትሄ እንጂ ሀገርን የማፍረስና ህግን የመተላለፍ ተግባር መፈጸም የለበትም ሲሉ አፈ ጉባኤው ተናግሯል። ዘገባው የኢቢሲ ነው። በጠቅላይ ሚኒስትር አብይ አህመድ የሚመራው የማክሮ ኢኮኖሚ ኮሚቴ የሀገሪቱን የውጭ ንግድና ዋጋ ግሽበት ያለበትን ሁኔታ ገምግሟል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በዛሬው የማክሮ ኢኮኖሚ ኮሚቴ ስብሰባ በመጀመሪያው ሩብ ዓመት ከውጭ ንግድ የተገኘው ገቢ፣ የዋጋ ግሽበትና የተያያዥ እርምጃዎች፣ የመንግስት ገቢና የስራ ክንውን ሁኔታ መገምገማቸውን አስታውቋል። ለተያዘው ዓመት በተለያዩ አብይ ቀዳሚ ጉዳዮች መሰረት ኮሚቴው ለቀጣይ ሩብ ዓመት የሚሆኑ ግቦችን ለይቶ አቅጣጫ ማስቀመጡንም አመላክተዋል። ኢትዮጵያ 1 ቢሊዮን በረሃማነትን የሚቋቋሙ ችግኞችን አፍልታ ለጎረቤት ሀገር እንደምታከፋፍል የአካባቢ ደንና አየር ንብረት ለውጥ ኮሚሽን አስታወቀ። በዚህ ዓመት በኤርትራ፣ በሱዳን፣ በደቡብ ሱዳን፣ በጅቡቲና በኬንያ የሚተከሉ ችግኞችን ለማከፋፈል 4 ቢሊዮን ችግኞችን የማፍላት ዝግጅት መጠናቀቁ ተገልጿል። በሀገር ውስጥ ለሚተከሉ 5 ቢሊዮን ችግኞችም 31.3 ቶን የተለያዩ የዛፍ ዝርያዎች ዘሮች ለክልሎች የተሰራጩ ሲሆን ለ17.2 ሚሊዮን ሄክታር ነባር የተፈጥሮ ሰው ሰራሽ ደን ጥበቃ እንክብካቤ መደረጉም ታውቋል። ዘገባው የኢዜአ ነው። የኮሪያ ዓለም አቀፍ ትብብር ኤጀንሲ ኮይካ ለኮቪድ-19 መከላከያ የሚውልና 500 ሺህ ዶላር የሚያወጡ የተለያዩ የሕክምና መሳሪያዎችን ድጋፍ አደረገ። ኮይካ ያደረገው ድጋፍ በኢትዮጵያ ኮቪድን ለመከላከል እየተደረገ ላለው ጥረት ትልቅ አቅም እንደሚሰጥ የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። በቀጣይ ከህክምና ቁሳቁስ ድጋፍ በተጨማሪ ለባለሙያዎች የስልጠና ድጋፍ ለማድረግ በኤጀንሲ በኩል ቃል መገባቱን የገለጹት ሚኒስትሯ ለተደረገው ድጋፍ ምስጋናቸውን አቅርበዋል። በኢትዮጵያ የደቡብ ኮሪያ አምባሳደር ሁን ሚን ሊም በበኩላቸው የኮሪያ መንግስት በኢትዮጵያ ኮቪድን ለመከላከል በምታደርገው ጥረት ከጎናንም ብለዋል። ዘገባው የኢዜአ ነው። 132 ኢትዮጵያውያን ዜጎች ዛሬ ከቤይሩት ወደ ሀገራቸው ተመልሰዋል። ዛሬ ከሊባኖስ የተመለሱት ዜጎች በ9ኛው ዙር የማስመለስ ፕሮግራም አማካኝነት ወደ ሀገር የገቡ መሆናቸውን የውጭ ጉዳይ ሚኒስቴር አስታውቋል። እስካሁን በአጠቃላይ 3289 ኢትዮጵያውያን ከሊባኖስ ለመመለስ የሚያስችል ዝግጅት ተጠናቆ ወደ ስራ መገባቱም ተገልጿል። ዘገባው የኢቢሲ ነው። የፌዴራል የሰነዶች ማረጋገጫና ምዝገባ ኤጀንሲ በአንድ ወር ውስጥ 2.8 ቢሊዮን ብር በላይ ግብይት በባንክ እንዲፈጸም ማድረጉን ገለጸ። የፌዴራል የሰነዶች ማረጋገጫና ምዝገባ ኤጀንሲ የገንዘብ ቅያሬውን ተከትሎ የአሰራር ለውጥ ያደረገ ሲሆን ይህን ተከትሎም በአንድ ወር ውስጥ ብቻ 2.8 ቢሊዮን ብር ግብይት በባንክ እንዲፈጸም ማድረጉን ነው ኤጀንሲው ያስታወቀው። ኤጀንሲው ከመስከረም 7 ቀን 2013 ጀምሮ አዲስ አሰራር ማለትም በብድር በሽያጭና ስጦታ ውል ላይ የሚካሄዱ ግብይቶችን ሰነድ አረጋግጦ የመመዝገብ አገልግሎት ላይ የአሰራር ለውጥ ማድረጉ ይታወሳል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ከቻይና ባለስልጣናት የአዲስ አበባ ሻንጋይ በረራ ለጊዜው መታገዱን የሚገልጽ ማስታወቂያ እንደደረሰው የኢትዮጵያ አየር መንገድ አስታወቀ። ይህ የሆነው በአየር መንገዱ ከአዲስ አበባ ሻንጋይ ከተጓዙ መንገደኞች መካከል ጥቂቶቹ ኮሮና ቫይረስ ስለተገኘባቸው መሆኑን አየር መንገዱ ጨምሮ ገልጿል። ቫይረሱ የተገኘባቸው መንገደኞች በአዲስ አበባ ከሚገኘው ሲልክ ሮድ ጄኔራል ሆስፒታል ከተሰኘው የቻይናውያን የኮቪድ-19 ምርመራ ማዕከል ከቫይረሱ ነጻ ስለመሆናቸው ማስረጃ ካቀረቡት መካከል መሆናቸውን አየር መንገዱ ገልጿል። በረራውን ለማስቀጠል ከሚመለከታቸው የቻይና ባለስልጣናት ጋር እየተነጋገረ መሆኑን ነው አየር መንገዱ ያመላከተው። ከዚህም በኋላ ከሲልክ ሮድ ጄኔራል ሆስፒታል የሚመጡ የኮሮና ቫይረስ ምርመራ ማስረጃዎችን እንደማይቀበል አየር መንገዱ ገልጾ ደንበኞቹ በተጠቀሰው ሆስፒታል የኮሮና ምርመራ እንዳያደርጉ መክሯል። ኢቢሲ እንደዘገበው። ተመልካቾቻችን፣ ከሀገር ውስጥ የያዝንላችሁ ዜናዎች ይህን ይመስላሉ። በቀጣይነትም የቢዝነስና የአየር ትንቢያ መረጃዎች እናደርሳችኋለን። አብራችሁ ቆዩ።
ወደ ውጭ ዜና ስናልፍ የአሜሪካ እጩ ፕሬዝዳንት ጆ ባይደን የናይጄሪያ መንግስት በትዕይንተ ህዝብ አድራጊዎች ላይ የሚወስደውን እርምጃ እንዲያቆም ጠየቁ። ባይደን ይህን መልእክት ያስተላለፉት በትላንትና ዕለት በሌጎስ ከተማ የጸጥታ ኃይሉ በወሰደው የኃይል እርምጃ በርካቶች በጥይት ከተመቱ በኋላ ነው። በትላንትና ዕለት በሌጎስ በተወሰደው እርምጃ 28 ሰዎች መቁሰላቸውን የመንግስት መረጃ ምንጮች አረጋግጠዋል። አሜሪካ በሀገራቸው የፖሊሲ ስርዓት ሪፎርም እንዲደረግ፣ ሙስና እንዲወገድ፣ በሰላማዊ መንገድ ድምጻቸውን ከሚያሰሙ ናይጄሪያውያን ጎን ትቆማለች ያሉት ጆ ባይደን መንግስት የዜጎችን ድምጽ ከማፈን እንዲቆጠብም ጠይቀዋል። ቢቢሲ እንደዘገበው የተባበሩት መንግስታት ድርጅት ለሳህል ቀጠና ሰብአዊ ድጋፍ የሚረዳ ከ1.7 ቢሊዮን ዶላር በላይ ማሰባሰቡን አስታወቀ። በሳህል ቀጠና መካከል በሰው ሰራሽ ችግር 13 ሚሊዮን ዜጎች የተሰቃዩ ሲሆን 7 ሚሊዮን የሚሆኑ ደግሞ ጊዜ ለማይሰጥ ረሃብ መጋለጣቸውን በተባበሩት መንግስታት የድጋፍ አስተባባሪ ማርክ ሎኮክ ተናግረዋል። ድርጅቱ ለቀጠናው የተገቡ ቃል ኪዳኖች በአፋጣኝ እንዲፈጸሙም ጥሪ አቅርበዋል። 22 ሀገራት ድጋፍ የሚያስፈልጋቸው ሲሆን ቡርኪና ፋሶ፣ ማሊ እና ኒጀር ደግሞ ለከፋ ጉዳት የተዳረጉ መሆናቸው ተመላክቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሳህል ቀጠና በከፍተኛ ሁኔታ መጎዳቱን ጠቅሰው ግጭትና የውስጥ መፈናቀል ካለፉት 2 ዓመታት በ20 እጥፍ መጨመሩን ተናግረዋል። ለቀጠናው የታሰበውን የ2.4 ቢሊዮን ዶላር ድጋፍ በ2021 ማሳካት እንዲቻል ጥረት እንዲደረግም ጠይቀዋል። ዘገባው የቢቢሲ ነው። አዘርባጃን ዓለም አቀፉ ማህበረሰብ በአርሜኒያ ላይ ማዕቀብ እንዲጥል ጥሪ ያቀረበች። የአዘርባጃን ፕሬዝዳንት ኢልሃም አሊየቭ በሀገሪቱ ቴሌቪዥን ቀርበው ባደረጉት ንግግር አርሜኒያ በንጹሐን ዜጎች ላይ ጭፍጨፋ እያካሄደች በመሆኑ ዓለም አቀፉ ማህበረሰብ ጫና በማድረግ ድርጊቱን እንዲያስቆም ጠይቀዋል። በናጎርኖ ካራባክ ድንበር ላይ ላለፉት 30 ዓመታት የሚጋጩት ሁለቱ ሀገራት በፈረንጆቹ አቆጣጠር ባለፈው መስከረም 27 እንደ አዲስ በጀመሩት ጦርነት የበርካታ ንጹሐን ዜጎች ህይወት ማለፉ ይታወሳል። በድጋሚ በሀገረሸው ጦርነት የአዘርባጃን ጦር በአርሜኒያ ቁጥጥር ስር ከነበረችው ዛንጊላ ከተማ በተጨማሪ 6 መንደሮችን ነጻ ማውጣታቸውን ፕሬዝዳንቱ አክለው ተናግረዋል። በተደጋጋሚ የተኩስ አቁም ስምምነት ቢደረግም ባለመፈጸሙ ናጎርኖ ካራባ በከባድ ጫና ውስጥ መሆኗን ተመላክቷል። በተያያዘ የቱርክ አፈ ጉባኤ ሙስጠፋ ሴንቶፍ በአዘርባጃን የአርሜኒያ የጦር ኃይል በሮኬት ቦምብ የፈራረሱ ቤቶችን ጎብኝተዋል። በአፍጋኒስታን የቪዛ ጉዳይ ለማስጨረስ በተሰበሰቡ ሰዎች መካከል በተፈጠረ መጨናነቅ 15 ሰዎች ተረጋግጠው መሞታቸው ተዘገበ። በአደጋው ከሞቱት ሌላ በርካቶች መጎዳታቸውን የአካባቢው ባለስልጣናት ገልጸዋል። አደጋው የተከሰተው በምስራቅ አፍጋኒስታን ጃላልበርግ ከተማ ሲሆን በርካታ ሰዎች ለቪዛ አገልግሎት በከተማው ስቴዲየም በተሰባሰቡበት ወቅት ነው ተብሏል። የፓኪስታን መንግስት በኮሮና ቫይረስ ምክንያት የቪዛ አገልግሎት ካቆመ በኋላ ባለፈው ሳምንት ነው አገልግሎቱን ዳግም የጀመረው። ይህን ተከትሎ በርካታ የአገልግሎት ፈላጊዎች በጃላልባድ ከተማ ወደ አገልግሎት መስጫ ማዕከሉ የመጡ ሲሆን ቁጥሩ በከፍተኛ ደረጃ በመጨመሩ ተገልጋዮች ወደ ስቴዲየሙ እንዲዘዋወሩ ተደርጎ ነበር። አልጀዚራ ነው የዜናው ምንጭ። ተመልካቾቻችን፣ በቀጣይነት የስፖርት መረጃዎች እናደርሳችኋለን። አብራችሁን ቆዩ።
ተመልካቾቻችን ከፕራይም ሚዲያ ለለቱ ያዝንላችሁ ዜናዎች ይሄን ይመስሉ ነበር። ዜናዎቹን ወደ እናንተ በማቅረብ አብራችሁ ቆዩት። ኢየሩሳሌም ተሉሳኔ ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።